ሰላም የተከበራችሁ ወንድሞችና እህቶቼ በጌታ በኢየሱስ ክርስቶስም እንደምን አላችሁ? በተለያየ ዓለም ክፍል ሆናችሁ የእግዚአብሔርን ቃል ከኔ ጋር ለምትከታተሉ ወንድሞቼ ሁሉ በጣም ወዳችኋለሁ። እህቶቼ ሁሉ እንደውም ጌታ ይባርካችሁ። ዋናው ነገር በአንድ ማድሁንን በዚህ በመጨረሻው ዘመን በዘመን ሁሉ መደምደሚያ ርክሰት ክፋት በበዛበት ሶዶም ራሷ ላይቭ በመጣችበት የሎጥ ዘመን በተከሰተበት የኖ ዘመን በመጣበት ጋብቻ ቤተሰብ ሁሉ በፈረሰበት ሐዘን ትካዜ በየቤቱ ልቅሶ በመላበት በዚህ ዘመን ወደ እግዚአብሔር እንድንመለከት አይኖቻችን ወደ መስቀሉ ወደ ክርስቶስ መስቀል እንድናነሳ እግዚአብሔር ይህን ድል ፈንታም ስለሰጠን ስሙ የተባረከ ይሁን። ጧት ዛሬ ቀደም ሲል ማለት ነው ቤተክርስቲያን ከመሄዴ በፊት አንድ ክፍል የ ትምርተ ደህንነት በሚል የደህንነት ትምርት ማስተማር ጀምሬያለሁ። እግዚአብሔር ነው የሚያስተምረው ነገር ግን ያው እግዚአብሔር ማካፈል ጀምሬያለሁ ብልሻለኛ። እግዚአብሔር ያስተማረኝን በእኔ የገለጠልኝንና በቃሉ የተረዳሁትን ማካፈል ጀምሬያለሁ። ክፍል 1 ብዙ ነገር አይተናል። ዘፍጥረትን ሄደን ተመልክተናል። የተለያዩ የመጽሐፍ ቅዱስ ክፍሎችን አይተን የሰው ልጅ እንደወደቀ ከእግዚአብሔር ተባሮ እንደወጣ የነበረውን መብትና እድል ፈንታ መሸጡ ዛፉም ደግሞ ሰዎች እንደሚሉት የበለስ የምናምን ሳይሆን ክፉና በጎን የሚያሳውቅ ዛፍ ያም ደግሞ በምድራዊ ዛፍ የሚተካ ሳይሆን መንፈሳዊ ዛፍ እንደሆነ ነው። ወደዛ እንዲያውም ሄጄ ባነብና ጸልዬ ፕሮግራማችን ለጌታ አሳልፈን በመስጠት ሊያስተምረን ያለውን ደግሞ ብንመለከት እጅግ እጹብ ድንቅ ይመስለኛል። እናንተ እንዴት እንደምታዩት ባላውቅም እንደዛ ለኔ እንደተረዳሁትና እንደተገለጸልኝ እግዚአብሔር እንዳስረዳኝ እንደዛ ይመስለኛል። እናንተም ከዚህ የተለየ አይሆንም ብያምናለሁ። እግዚአብሔር የተመሰገነ ይሁን። ዘፍጥረት ምዕራፍ 2 ቅድም እንኳን እና አላነበብኩትም ግን እናንብበው። ዘፍጥረት ምዕራፍ 2 ቁጥር 8 ጀምሮ እግዚአብሔርም አምላክ በመስራቅ ኤደን ገነትን ተከለ፣ የፈጠረውንም ሰው ከዛ አኖረው፣ በኤደን ገነት ውስጥ አኖረው። እግዚአብሔርም አምላክ ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ የሕይወት ዛፍ ዝም ብሎ ማንኛውም ዛፍ አይደለም ማለት ነው። የተለየ ዛፍ ነው። ተአምራዊ ዛፍ ነው። የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ። ከምድር ሁሉ በገነት መካከል የሕይወትን ዛፍ መልካሙንና ክፉን የሚያሳውቀውን ዛፍ አበቀለ። በአጠቃላይ 3 አይነት ዛፎች አሉ። ለማየት ደስ የሚያሰኝ ዛፎች አሉ። የሕይወት ዛፍ አለ። ክፉና ደጉን የሚያሳውቀው ዛፍ አለ። የሕይወት ዛፍና ክፉንና ደጉን የሚያሳውቅ ዛፍ አለ። የሕይወት ዛፍ። እግዚአብሔር የተመሰገነ ይሁን። እና እነዚህን ስናያቸው በተለምዶ አባቶቻችን ወይም ደግሞ መጽሐፍ ስነ መለኮት አስተማሪዎች እንደሚሉት እግዚአብሔር የሚናገረው ስለ ምድራዊ ዛፍ፣ ስለ እንኳይ፣ ስለ አምቧይ፣ ስለ ቀጋ፣ ስለ ዋርካ ወይም ስለ ምናምን አይደለም። ስለ ዛፍሬ አይደለም። ስለ አፕልም አይደለም። ስለ ወይን ፍሬም አይደለም። ምንም አይደለም። እግዚአብሔር የሚለው የተለየ ዛፍ እንደሆነ ነው የሚናገረው። እግዚአብሔር የሚያስረዳን የተለየ ዛፍ ነው። እግዚአብሔር የተመሰገነ ይሁን። የተለየ ዛፍ እንደሆነ ነው የምንረዳው። ሰዎች ግን የፈለጉትን ማለት ይችላሉ። ለዛ ምክንያቱም እንውሰድና
ነፍሱ የሚሉት ዛፍ ክፉንና ደጉን ያሳውቃል ወይ? ያሳውቃል ወይ? በምድር ላይ ያሉ ዛፎች ፍሬዎች ምን በላቸው? የበለስ ፍሬ ክፉንና ደጉን ያሳውቃል ወይ? አይደለም። ስለዚህ ውሃማ ይዝም ዝም ብሎ በቃ ሰው የመሰለውን ስለተረጎመ ነው። እና እግዚአብሔር ግን ሌላ ነው የሚያስተምረን። በራእይ መጽሐፍ ላይ ምራይ 22 ላይ በወንዙ ወዲህና ወዲያ በየወሩ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበረ። ይሄ የዘፍጥረቱ ዛፍ ነው። የህይወት ዛፍ ነበረ። ያም ደግሞ ስለ ጌታችን ኢየሱስ ክርስቶስ ነው የሚናገረው። የዛፉም ቅጠሎች ለህዝብ መፈወሻ ነበሩ፣ መድኃኒት ነበሩ፣ ሰውን ሁሉ የሚፈውሱ እንደነበሩ ነው የሚናገረው። እንደነበሩ ይናገራል። እግዚአብሔር የተመሰገነ። 22 ላይ እንደምንመለከተው ራይ 2:7 ደግሞ መጽሐፈ ራይ 2:7 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው በእግዚአብሔር ገነት መካከል ከህይወት ዛፍ እንዲበላ እሰጠዋለሁ። ከህይወት ዛፍ እንዲበላ እሰጠዋለሁ። መጽሐፍ ቅዱስ እንግዲህ ጥቂት ከዚህ ጥቂት እዛ ነው ስናጠ ነው ዝም ብሎ አይደለም። ጥቂት ከተለያየ ቦታ አድርገን ነው የአንድን ነገር እግዚአብሔር ሊያስተምረን የሚወደውን ነገር እንትን የምናገኘው። ስለዚህ ይህ ዝም ብሎ ይህ ዛፍ ነው ያ ዛፍ ነው ያን ከማለት ይልቅ እግዚአብሔር ምንድን ነው ሊያስተምረን የወደደ? ምንድን ነው ሊሰጠን የወደደ? ምንድን ነው ሊገልጽልን የወደደ? በምን ሁኔታ ነው ይህን እንድናውቅ የፈለገው የሚለውን መመርመር ማወቅ። እግዚአብሔር የተመሰገነ ይሁን። የእኛ እድል ፈንታ ነው፣ የእኛ ተግባራችን ነው። መጽሐፈ ራእይ 22:19 ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል። የእግዚአብሔር ቃል ምን ያህል ከባድ እንደሆነ ተመልከቱ። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ ከእግዚአብሔር እድል ፈንታ ይጎልበታልና። ዛሬ የእግዚአብሔርን ቃል መጫወቻ አድርጎታል። በተለይ ትልቁ ችግር ምን እንደሆነ ልንገራችሁ። ክርስቲያኖች፣ የኢትዮጵያውያን ክርስቲያኖች፣ የተለያየ ይሁን ፓስተሮች፣ የስነ መለኮት አስተማሪዎች፣ ምኖች ሁሉ በምዕራቡ ዓለም የተሞረድነን። በቃ ቲቪ አይቶ ወጣቱ እንትን እንደሚለው እንደዛ ነው። የምዕራቡ ዓለም ደግሞ የሞተ ነው። የአሜሪካ፣ የፈረንሳይ፣ የእንግሊዝ፣ የጀርመን፣ የምናምን የድሮ ቀደም ብለው ክርስትናን የተቀበሉት አሁን ስታዩት የሞተ ነው። ስንመረምረው ስራቸውን ምኑን ስናየው አብዛኛውን ስራው የሞተ ነው። እግዚአብሔርን መረዳት አይችሉም። ዝም ብሎ በቃ ስርዓትና ወግ ነው፣ በሃይማኖታዊ ስርዓትና ወግ ነው። ለዚህ ነው በጣም የሚገርመኝ በ2001 እንደ ኤሮፓ ዘመን አቆጣጠር ነው ሾባት የመጣው። ሾባት የሚባለው የፍልስጤማዊ አሸባሪ ድርጅት መሪ፣ የሐማስ መሪ ነው የነበረው። ሾባት ዋሊድ ሲመጣ ከእስልምና ነው የወጣው። የሐማስ አሰልጣኝ ነው፣ የቴሮሪስቶች ቁንጮ ነው የነበር። ጌታ ማረከውና መጣ። ወደ አሜሪካ መጥቶ መማር ጀመረ፣ በራሱ ማለት ነው መጽሐፍ ቅዱስን። እና ምን አለ አሁን ባለፈው የገረመኝ፣ እነዚህ አሜሪካውያንና የዌስተርን እንትን እኮ አይደለም፣ የሞተ መጽሐፍ ቅዱስ ትምህርት ነው። በቃ ሰባት ተራራዎች ከተባለ ጣሊያን አገር ሄዳችሁ ሰባት ተራራ ትቆጥራላችሁ፣ ወይም ደግሞ አንድ አገር ሄዳችሁ ሰባት ተራራ ትቆጥራላችሁ። ያልቆጠራችሁት ሌላ ሰባት ተራራ እስካለ ምንድን ነው ይሄ? ምን አይነት መረዳት ነው ብሎ በአንድ በትልቅ ኮንፈረንስ አስተማሪዎችን ይገስጻቸው ነበር። እውነቱን ነው፣ እንደዛ አይነት ነው። ላይ በላይ መሮጥ። መልካም ሚስትን ማን ያገኛታል? ምሳሌ 30
31 ላይ ለባሏ ዘውድናት አዎ ሚስት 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 ስለምድራው ይሮጣል ስለምድራው ነው እግዚአብሔር ግን የሚያስተምረው አይደለም ስለራሱና ስለቤተ ክርስቲያን በርሱና በቅዱሳን መካከል ስላለው መኖር ስላለበት ግንኙነት ነው እግዚአብሔር የሚያስተምረው እንጸልይና እንቀጥላለን እግዚአብሔር አምላካችን አባታችን እናመሰግናለን ከፍ ከፍ እናደርጋለን አሁን ደግሞ እንደገና ይሄን እድል ስለሰጠን ከማያልቀው ቃል ሰማይና ምድር ሲያልፍ ከማያልፈው ቃል እንድንማር እድል ፈንታን ስለሰጠን በጌታ በኢየሱስ ክርስቶስም እናመሰግናለን አሁን ደግሞ እግዚአብሔር ሆይ መንፈሳዊን አይኖቻችን ከፍተ እግዚአብሔር አምላክ ሆይ ሰይጣን በተለያየ ሁኔታ ያወረውን አይኖቻችን ከፍተ የተደበቀውን ምስጢርህን እግዚአብሔር አምላክ ሆይ ይም በልብ ውስጥ የሚበራውን ሰላምና ደህንነት የሚሰጠውን ቃልህን በልባችን ውስጥ እንድትአስቀምጥ በኢየሱስ ስም ጸልያለሁ ክብር በሰማይና በምድር ላንተ ይሁን በገናናው ልጅ በጌታ በኢየሱስ ስም አሜን እግዚአብሔር የተመሰገነ ይሁን እና እንደዚህ ነው ስለዚህ በሚገባ መረዳት ያስፈልገናል ለማለት ነው ይሄን ሁሉ እንትን ያልኩት ይሄን ነገር ሁሉ ያመጣው እና በአጠቃላይ ቀደም እንዳየነው የሰው ልጅ በኃጢያቱ ወደቀ እግዚአብሔርም አውጥቶ ከገነት አውጥቶ ጣለው ተመልሶም እንዳይገባ በኪሩቤል አስቀመጠበት የእግዚአብሔር የራሱ ምሳሌ ነው የሚገለባበት የተሳለ ሰይፍ ምንድነው የተሳለ ሰይፍ ብዙውን ጊዜ የሚመስለን እግዚአብሔር የተመሰገነ ይሁን ምንድነው የሚያሰላችሁ እግዚአብሔር የተመሰገነ ይሁን ምድራዊ ዝም ብለን በምድራዊ ነገር ነው ምን ወስደው ሰይፍ ማለት የሆነ ሰይፍ ነው ሰይፍ እናያለን እንደዚህ ነው የሚታየን አይደለም እግዚአብሔር የሚናገረው እንደዛ አይደለም እግዚአብሔር የሚናገረው ሰይፍ ሲናገር ስለ ቃሉ ነው። ቃሌ በሁለት አፍ የተሳለ ሰይፍ ነው ይላል። ሰይፍ ይቆርጣል። ውስጥ ገብቶ የማያስፈልገውን ሁሉ ቆርጦ ይጥላል ይላል። እግዚአብሔር የተመሰገነ ይሁን። እሺ። ኤርሚያስ ይሄ ሶቆቃው ኤርሚያስ የሕዝቅኤል ላይ ነበረ እዚ ላይ እንትን የሚለው እግዚአብሔር የተመሰገነ ይሁን ዝቅኤል 21 ላይ አገኝቻለሁ እግዚአብሔር ይመስገን ዝቅኤል 21 ላይ አነብላችኋለሁ የእግዚአብሔር 21:8 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለ ትንቢት ተናገር ሰይፍ የተሳለ የተሰነገለ ነው በል ሰይፍ ነው የሚመስለው የተሳለ የተሰነገለ ነው ይገድል ዘንድ ተስሏል ያብረቀርቅም ዘንድ ተሰንግሏል እኛስ ደስ ይለናልን የልጅን በትር እንደ ዛፍ ሁሉ ንቆታልና የልጅ በትር የክርስቶስ በትር ምኑ ነው ቃሉ ነው የልጅን በትር ሁሉ ንቆታል ግን ይገላል ንቆታል ሰው ሁሉ ንቆታል ጥሎታል ግን ይቆርጣል ሚፈርድባችሁ ቃሉ ነው ይላል ጌታ ቃሉ የሙሴ ቃል ያዛችሁት በእናንተ ላይ ይፈርዳል ደግሞም በሰይፍ የሚገደል በሰይፍ እንዲገደል ይገባዋል በቃሉ የእግዚአብሔር ቃል ሰይፍ ነው በእኛ ውስጥ ወጦ አላስፈላጊ የሆነውን ሁሉ ይተረትረዋል ይቆርጠዋል ይነቅለዋል እንደዛ ነው የእግዚአብሔር ቃል የሚናገረው እና ምን ይላል ሰይፍ ነው የተሳለ ሰይፍ ነው የእግዚአብሔር ቃል ስሉ ነው እጅግ የሳለ ነው
እግዚአብሔር የተመሰገነ ይሁን። ሰይፍ ነው፣ ሁለት አፍ ካለው ይልቅ የተሳለ ነው። የእግዚአብሔር ቃል ይቆርጣል፣ ልብና ኩላሊትን ይመረምራል። ይመረምራል ልብንም ኩላሊትንም ይመረምራል። ስለዚህ የእግዚአብሔር ቃል ህይወት ነው። የእግዚአብሔር ቃል መኖሪያችን ነው። የእግዚአብሔር ቃል የሚያስተካክለን ውስጣችን ቆራርጦ ያላስፈለገውን የሚያስወጣ እሱ ነው። ስለዚህ እግዚአብሔር በሰይፍ በሚንበለበል ሰይፍ ዘጋና ሰውን አባረረው። ሰው ኃጢአተኛ ነው። ሰው በደለኛ ነው እና ሰው የሞተ ነው። በሕዝቅኤል 37 ላይ እንዳየ ነው ሰው የሰው ልጅ በመንፈስ የሞተ ነው። በስጋ ቢኖርም በመንፈስ የሞተ ነው። በመንፈስ የሞተ ነው። ከእግዚአብሔር ተለይቷል። ከእግዚአብሔር ምን ሆኗል? ተለይቷል። እግዚአብሔር የተመሰገነ ይሁን። ኢየሱስም አንዱ መጣና የኢየሱስ ደቀ መዛሙርት መካከል ማቴዎስ 8 ላይ የማቴዎስ 8 ቁጥር 21 ጀምሮ ከደቀ መዛሙርትም ሌላው ጌታ ሆይ አስቀድሜ እንደሄድ አባቴን እንድቀብር ፍቀድልኝ አለው። ጌታን መከተል ኢየሱስ ክርስቶስን መከተል ጀመረ። በጌታ በኢየሱስ ክርስቶስ ትምህርት ተመሰጠና በስራው ተመሰጠና በማዳኑ ተመሰጠና መከተል ጀመረ። ጌታ በሚሄድበት ሁሉ አብሮ መሄድ ጀመረ። ነገር ግን ወደ ኋላ ማሰብ ጀመረ። እንደገና ወደ ኋላ ሲያስብ እየደከመው አባቱ አልጋ ላይ የተጋደመውን አቅመ ደካማ አባቱን አሰበና ኦ ጌታ ሆይ አንድ ነገር ረስቼ ነው የመጣው አባቴን ሄጄ እንድቀብር ፍቀድልኛል። ምን አለው? ጌታ ሆይ አስቀድሜ እንድሄድ አባቴን እንድቀብር ፍቀድልኛል። ሄጄ አባቴን ቀብሬ አባቴንን ሲሞት ከዛ በኋላ እከተልሃለሁ፣ አሁን ግን ፍቀድልኛል። መልሱ ነው እንግዲህ እንትን የሚለን። ኢየሱስም ተከተለኝ፣ ሙታናቸውን እንዲቀብሩ ሙታን ተውላቸው አለው። ሙታናቸውን እንዲቀብሩ ተውላቸው። የሞቱ አሉ። ሁለት ሞት ነው እንግዲህ አሁን ያለው። አንደኛ እነዚህ ሰዎች የሚቀብሩት በመንፈስ የሞቱ እንደ አዳም ናቸው። እስላሞች ምን ይላሉ መሰላችሁ? ሙስላሞች ብቻም አይደሉም፣ የኤቲስቶች ወይም መናፍቃን ደግሞ እንደዚህ ይላሉ። አዳምን እግዚአብሔር ትእዛዝ ሲሰጠው በበላ ቀን ሞትን ትሞታለህ አለው። ነገር ግን ከበላ በኋላ 900 ዓመት ኖረ። 930 ዓመት ከኖረ ከ900 ዓመት በላይ ከኖረ እንዴት በቀኑ አልሞተም? በበላህ ቀን ትሞታለህ እንዳለው መች ሞተና? እነሱ የሚያዩት ላይ በላይ ነው፣ ዝም ብሎ ላይ በላይ አለ አይደለ? እግዚአብሔር ግን የሚናገረው መንፈሳዊ ሞትን ነው። ከእግዚአብሔር ሲለይ ሙቷል። ከእግዚአብሔር በመለየቱ የሰው ልጅ ሙቷል። ዛሬ በእግዚአብሔር ተለይተው ከእግዚአብሔር ከአምላካቸው ተለይተው አሸሸ ገዳሜ እያሉ የሚኖሩ የዓለም ሕዝቦች ሁሉ የሞቱ ናቸው፣ በመንፈስ የሞቱ ናቸው። ያንም ደግሞ ከእግዚአብሔር መለየታቸውን ለማርካት ሲሉ በሃይማኖት ውስጥ ይገባሉ፣ በፖለቲካ ውስጥ ይገባሉ፣ ባለው እንትን በዘፈን ውስጥ በመስከር በመጥፋት በዚህ ሁሉ ራሳቸውን ማጽናናት ይሞክራሉ። የልባቸውን ባዶነት በዛ ሊሞሉ ይሞክራሉ። እግዚአብሔር ያለው ግን ይህ ሁሉ አያስፈልገውም። እግዚአብሔር በእኛ ውስጥ መጥቶ በመንፈሱ ሲያደር ሰላምን ይሞላናል። ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጣችሁ አይደለም አለ ጌታ ኢየሱስ በዮሐንስ ወንጌል ሲያስተምር። ስለዚህ ሰላምን በውስጣችን ያስቀምጣል። መንፈስ ቅዱስን በውስጣችን ያስቀምጥና ባዶነታችን እንደ ጎመና እንደ ደመና እንደ ጉም ያበነዋል፣ በሰላሙ ይሞላናል።
ስለዚህ ከዛ ከተወለድን በኋላ በእግዚአብሔር ከዳንን በኋላ ህይወታችን የእግዚአብሔር ይሆናል። ስለዚህ ጌታ ምን አለው? ተው ሙታንን ለሙታን ተውላቸው ሙታን ይቀብሯቸዋልና። እንዴ የሞቱ አሉ ተሙተው ሊቀበሩ ተገንዘዋል። ሁለት የስጋ ሞት ሙተዋል፣ የመንፈስም ሞት ሙተዋል፣ ሁለቱንም ሙተዋል። እንደገና ደግሞ ሚቀብሩ አሉ፣ አንድ ሞት ሙተዋል፣ ሌላው ሞት ይጠብቃቸዋል። በመንፈስ ሙተዋል፣ በስጋ ግን ለመሞት ዝግጅት ላይ ናቸው። ቀኑ የተሰጣቸው ቀን ሲያበቃ ይሄዳሉ። ስለዚህ ሁለት አይነት ሞቶች አሉ። መንፈሳዊ ሞት በጣም አሳዛኙና አስከፊው ነው። አሁን ስጋዊ ሞትን ማንም ያስቀረው የለም፣ ማንም የለም። እግዚአብሔር አንዳንድ ሰዎችን በራሱ ወስዶ ከሞት ያስቀራቸው አሉ፣ እንደነ ሄኖክ አይነት። ከዛ ውጭ ግን እኛ እንደነ ኤልያስ አይነት እኛ ግን ምንም ማድረግ አንችልም። ይህ የሰው ልጅ አንዴ ሊሞት ተፈርዷል። ነገር ግን ዋናው መንፈሳዊ ሞት ነው። እዛ ሞት ነው ዛሬ እንድትነሱ እንድንነሳ የእግዚአብሔር ቃል የሚነግረን፣ የእግዚአብሔር ቃል የሚያስተምረን። ኢየሱስም ተከተለ፣ ሙታን ሙታናቸውን እንዲቀብሩ ለሙታን ተውላቸው አለ። ኦኬ፣ የዮሐንስ ወንጌል ምዕራፍ 3 እንሂድ። ስለዚህ ሰው ሙቷል፣ በኃጢአቱ ምክንያት ሙቷል፣ ተቀብሯል፣ የሞተ ነው። ይህንም ዝም ብዬ አነበዋለሁ ለእንትን እና ዋና ሐሳቡ ላይ አብራራለሁ። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጣ። ለምንድን ነው በሌሊት? በሌሊት ማለት ጨለማ ማለት፣ ጨለማ ማለት መጥፎ ነው። ለቅሶ ሌሊት ይሆናል፣ ማለዳ ግን ደስታ ይመጣል ይላል። ሌሊት እንባ ነው፣ እልቅሶ ነው። በመጽሐፍ ቅዱስ ሌሊት ሲል መጥፎ ነው። ብርሃን ሲሆን ደግሞ ጌታችን ነው። እኛ የብርሃን ልጆች ነን፣ የጨለማ ልጆች አይደለንም ይላል። ስለዚህ ይህ ሰው ወደ ክርስቶስ መጣ በሌሊት። መምህር ወይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሁነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ምክንያቱም መሪ ነው። የሃይማኖት መሪ ነው። የሃይማኖት ቁንጮ ነው። ሃይማኖቶች ሰዎችን ትድን አላችሁ፣ ይህንን አድርጉ፣ ይህን ታጠቡ፣ ይህንን ተላጩ፣ ጺማችሁን አስረዝሙ፣ ጸጉራችሁን ትንበሉ፣ ፊታችሁን ተሸፋፈኑ፣ በቃ ብዙ ነገር አለ። ይህን ብሉ፣ ይህን አትብሉ፣ ይህን ንኩ፣ ይህን አትንኩ፣ ይህን አርጉ፣ ይህን አርጉ። የሃይማኖት ግባ ይሄ ይገለባው ነው። የሃይማኖት ቅራቅንቦ ነው ይሄ ሁሉ። ዋናው እግዚአብሔር የሚለው ሌላ ነው። ይሄ ሰዎች በዚህ የምንድን ይመስለናል። አይሆንም ይላል እግዚአብሔር። መምህር ሆይ እግዚአብሔር ካንተ ጋር ሌሊትም የመጣው መሪ ስለሆነ ሰዎች እንዳያዩት ነው። ግን በሌሊት መምጣቱ ራሱ ጥሩ አይደለም። በመንፈሳዊ ሁኔታ ሲታይ ሰውየው በጨለማ ውስጥ እንደሚኖር፣ በጨለማ ውስጥ የታሰረ እንደሆነ፣ የጨለማው ግዛት የሰለጠነበት ሰው እንደሆነ ራሱ በሌሊት መምጣቱ ያመለክታል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኦው መጥቶ አንተ እኮ መምህር ነህ፣ አንተ የምታደርጋቸው ድንቅ ሥራዎች እነዚህ ስታፕ እዚህ ላይ አቁም። ሌላ ነገር ይህ ትልቅ ይህ አዋቂ ይህ ምናምን ምናምን እሱን ቶ ረጋበል አለው ጌታ። መወለድ አለብህ፣ ዳግመኛ ካልተወለድክ በቀር የእግዚአብሔር መንግሥት አታይም አለው። ይህን ትልቅ ሰውዬ፣ ይህን የሃይማኖት አስተማሪ፣ የእስራኤል መምህር ነህ እኮ ነው አለው ኢየሱስ። አንተ እኮ የእስራኤል መምህር ነህ። እስራኤል ማለት የእግዚአብሔር ሕዝብ ማለት ግን በሃይማኖት ነው መምህርነቱ እንጂ እውነትን በማወቅ አይደለም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። እንዴ እንዴት ያረጀውን ሰውዬ ኢየሱስ ወይ ምንድን ነው የምትናገረው? እኔ አርጅቼ
ካረጀ ከሸመገለ እኔን አታየኝም እንዴ? እንዴት ወደ እናቴ ማሐፀን ተመልሼ እናቴ ሆይ? እናቱም ላትኖር ትችላለች፣ ሙታ ሊሆን ይችላል። የት ነው ምገባው? የት አባቴ ነው ምገባው? እንዴ አርጅቻለሁ እኮ። ምክንያቱም አይረዳማ፣ በጨለማ ነው ያለው። እውነትን አይረዳም፣ አያውቅም። ስለዚህ እንዴ እንዴት ነው ሊሆን የሚችለው? እኔ ሄጄ ልወለድ እንዴ? ሊሆንም አይችል። ምንድን ነው የምትናገረው ኢየሱስ? ብሎ ጌታን ይጠይቀዋል። ኢየሱስ ግን ተወለድ፣ ካልተወለድክ ምንም ቀልድ የለም፣ ጊዜ የለንም ነው የሚለው። አንተ ስለምትናገረው ነገር ልመልስልህ ጊዜ የለኝም፣ ቀጥታ ወደ ችግር ነው መሄደዋልና፣ እውነት እውነት እልሃለሁ። እውነት እውነት ማለት የተረገጠ የታተመበት ማለት ነው። የተረገጠ ሁለት ጊዜ እውነት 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 እልሃለሁና፣ እውነት እውነት እልሃለሁ ማለት አንድ አይደለም። እውነት ደጋግሞ አስረግጬ ነግርሃለሁ፣ በእውነት ይህ ከባድ ነገር ነው እንዳታቃልለው። እና ካልተወለድክ የእግዚአብሔር መንግሥት ልታይ አትችልም አለው። እንዴ ከሸመገለ በኋላ እንዴት ብዬ አለው። ኢየሱስም መለሰ እንዲህም ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከውሃና ከመንፈስ ይህን ነው ሰዎች ወስደው ደግሞ እንትን ብለው እንትን ይሉታል፣ የውሃ ጥምቀት ነው ይሉታል። የእግዚአብሔር ቃል ውሃ ነው፣ ምንጠጣው ነው። ከእግዚአብሔር ቃል ካልተወለደ፣ ከእግዚአብሔር መንፈስ ካልተወለደ፣ የእግዚአብሔር መንፈስ ካልገባበት፣ ቃሉ ካላዳ ነው የሞተ ነው። ይሄ ነው እንዲህ አድርገን አስተካክለን እንረዳዋለን። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይለዋል። ከስጋ የተወለደ ስጋ ነው። እዚህ ላይ ትንሽ ማብራሪያ ስለሚጨምርልን ወደ ኦሪጂናሉ ብነድ የቅር የሚላችሁ አይመስለኝም። እንደኔ ቅር መስሎ የሚላችሁ አይመስለኝም። እህቶችና እህቶችና ወንድሞች ጆን ዋን ትሪ ጆን ትሪ ምን ቁጥር ስንት ላይ ነው እንደዚህ የሚለው? እና ምን አለው ኢየሱስም ምን አለው? እውነት እውነት እልሃለሁ ሰው ኢየሱስም እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው። ቁጥር ስድስት ከቁጥር ስድስት ላይ እንደዚህ ይላል። እግዚአብሔር የተመሰገነ ይሁን። ታ ጌገነ መነን ከይቴስ ሳርካስ ኤስተን። ከሥጋ የተወለደ ሥጋ ነው። ለምንድን ነው ግሪኩን ያመጣሁላችሁ? የሚቀጥለው ላይ በአማርኛውም ሆነ በእንግሊዘኛው የትርጉም ችግር ስላለበት በበለጠ እንድንረዳው ፈልጌ ነው። ታ ጌገነ መነን ኤክ ቴዝ ሳርካስ ኤስተን ካይተ ጌገነ መነን ኤክ ቱ ፕኑማታስ ፕኑማ ኤስተን። ከመንፈስ ፕኑማ ማለት መንፈስ ቅዱስ ማለት ነው። መንፈስ ከመንፈስ የተወለደ ደግሞ መንፈስ ነው። ስለዚህ ሰው ከመንፈስ መወለድ አለበት። አንተ በሥጋ ነው ያለኸው። ችግርህ የሃይማኖት መሪ ሁነ ሰዎችን ዳኑ ብትልም፣ በሃይማኖት ትልቅ ቦታ ቢኖርህም፣ ትልቁ ችግርህ ከመንፈስ አልተወለድክም። ከመንፈስ አልተወለድክም ነው የሚለው። ከመንፈስ አልተወለድክም ከምንድን ነው? ከመንፈስ የተወለደ ከሥጋ ሳርካስ ማለት ሥጋ ማለት ነው። ሳርካስ ኤስተን ሳርካስ ነው፣ ሥጋ ነው። ከሥጋ የተወለደ ራሱ ሥጋ ነው። ሁለት ሰዎች አሉ። ከሥጋ የተወለደ ሰው ከሥጋ ተወልዶ የሚኖር አለ፣ የሚሞት እንደ ሞተ።
እንደገና ደግሞ ከስጋና ከመንፈስ ተወልዶ የሚኖር ሰው አለ። ይህ የእግዚአብሔር ሰው ነው። ሁለት ሰዎች በሁለት ይከፈላሉ። በስጋ ተወልደው ዝም ብለው የሚኖሩና የሚሞቱ፣ እንደበሉ፣ እንደጠጡ፣ እንደዘፈኑ፣ እንደዘለሉ የሚሞቱ፣ በምድራዊ ነገር ብቻ ታውቀውም በቃ በከንቱነት የሚሄዱ፣ ሌላዎች ደግሞ እግዚአብሔር በስጋና በመንፈስ በስጋ ተወለዱ፣ እንደገና ደግሞ ከእግዚአብሔር መንፈስ ተወለዱ። እነዚህ ይህን ነው አሁን እግዚአብሔር የሚፈልገው ከኛ። ከስጋ ትኑማ፣ ትኑማ ማለት መንፈስ ነው። ሳርካስ ታ ጌገነ መነን ኤክቴስ ሳርካስ ሳርካስ ኤስተን ካይ ታ ጌገነ መነን ኤክቱ ፕኑማ ታስ ፕኑማ ኤስተን መንፈስ ነው። ስለዚህ እግዚአብሔር ከመንፈስ ተወለድ። ጌታ ኢየሱስ በቀጥታ ከመንፈስ ተወለድ። ምድ ነው ወደ እግዚአብሔር መንግሥት የምትገባው በዚህ እንጂ በሃይማኖት አትገባም። ኒቆዲሞስ ትልቅ ችግር ነው የገባው። ምንም አይቶት ማያውቅ እሱ ትልቅ ሰው ነኝ ብሎ ነው። አሁንም እግዚአብሔር የተመሰገነ። ዳግመኛ ልትወለድ ያስፈልጋችኋል ስላልኩ አታ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለ፣ ነገር ግን ከወዴት እንደመጣ ከወዴት እንደሚሄድ አታውቅምን? ከመንፈስ የተወለደው ሁሉ እንዲሁ መንፈስ ነው። አሁን እዚህ ላይ ነው አማርኛው ነፋስ ወደሚፈልገው ይሄዳል ይላሉ። ነፋስ አቅጣጫ ማወቅ አንችልም? በዚህ ላይ አሁን እዚህ ሰዎች ይህን ወስደው የመጽሐፍ ቅዱስ ንፋስ የት እንደመሄድ ማወቅ አችልም ይላል ኢየሱስ፣ እኛ ስናውቀዋለን ይላሉ። አኒሞሜትር፣ ዊንድ ቬን መለኪያዎች፣ የንፋስ አቅጣጫ፣ የንፋስ ፍጥነት መለኪያዎች አሉ። ንፋስ ወዴት ተነስቶ የት እንደሚሄድ መነገር ይቻላል። እግዚአብሔር የሚናገረው ስለ ንፋስ አይደለም፣ ስለ መንፈስ ነው። ፕኑማ ነው የሚለው፣ ፕኑማ። ስለዚህ መንፈስ የት እንደመጣ የት እንደሚሄድ አታውቅም አንተ። መንፈስ ወደሚፈልገው ይነፍሳል፣ ፕኔ ወደሚፈልገው ይነፍሳል። ነፋስ ወደሚፈልገው ይነፍሳል። ፍላጎቱን ይዞ ነው የሚነፍሰው። ዘ ዊንድ ብሎውስ ይላል እንግሊዘኛው። ቶ ፕኑማ መንፈስ ነው። ልክ ነው። እንትንም ብለን በግሪክ ሁለት ቃላቶች አሉ ነፋስን የሚወክሉ፣ አኒሞ፣ አኒሞሜትር የንፋስ መለኪያ አኒሞሜትር። አኒሞ ሚል መጠቀም ይችላል፣ ወይም ደግሞ ፕኑማ መንፈስ። መንፈስንም ነፋስንም አንድ ላይ ያደርገዋል። ግን እዚህ ላይ የሚናገረው ስለ መንፈስ ቅዱስ ነው። ፕኑማ ከምን? ከፕኑማ የተወለደ ፕኑማ ነው ብሎ ቅድም አላት፣ ፕኑማቶስ ብሎ ተናገራል። አሁን ያነውን ቃል ነው መልሶ የሚጠቀመው። ታ ፕኑማ አፑ ተለይ ፕኔይ ካይ ቴን ፎኔን አውቱ አኩዌስ ይላል። ምንድን ነው የሚለው? መንፈስ ንፋስ ወይም ደግሞ መንፈስ ትሰማለህ ነው የሚለው። ከመንፈስ በመንፈስ የተወለዱ ሰዎች ከመንፈስ ይሰማሉ። መንፈስ የት እንደሚሄድ ምን እንደሚል ወደ ምን እንደሚሄድ ግን አናውቀውም። ስለዚህ በእኛ ውስጥ ሲሰራ ሲወለድ ግን መንፈስ ቅዱስ ምን እንደሆነ ታውቃለህ። ከመንፈስ ስትወለድ የመንፈስን ፍቃድ ታውቃለህ ነው የሚለው። ከመንፈስ ቅዱስ በምትወለድበት ጊዜ የመንፈስ ቅዱስን ፍቃድ ታውቃለህ። እግዚአብሔር የተመሰገነ ይሁን። ታውቃለህ። ስለዚህ የመንፈስ ነው የሚሄድበት ወደሚሄድ አንተ አታውቅም፣ ምክንያቱም አልዳንክም። በምታውቅበት በምድንበት ጊዜ ግን ይህን ታውቃለህ። መንፈስ ቅዱስ በአንተ ውስጥ ገብቶ ስራውን ይሰራል፣ ይለውጥሃል። ስለ መንፈስ ነው የሚያወራው። እግዚአብሔር የተመሰገነ ይሁን። ኢየሱስም ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። እግዚአብሔር የእግዚአብሔር መንፈስ ከወዴት እንደመጣ እኛ አናውቅም። በእግዚአብሔር ማለት
መነሻው ምኑን አናውቅም በስጋ የሆነ ሰው የሚያውቀው ሲድን ነው በሚድን ምክንያቱም አይሁዳውያን መንፈስን ያውቁ ነበርኩ መንፈስ ቅዱስን ያውቁ ነበር ሐሩዋ ሐቀዶሽ ሐቀዶሽ የቅዱስ መንፈስ ይያሉ ይናገሩ ነበር ያውቃሉ ታውቃለህ ግን አንተ ባንተ ውስጥ ስላልገባ አታውቀውም ዝም ብለህ በጭንቅላት ነው ስለ መንፈስ ቅዱስ ምታወራው ሌላው የሃይማኖት ሰው እንደሚያወራው ግን ባንተ የተወለድክ እንደሆን ከርሱ የሆነ እንደሆን የት እንደመጣ የት እንደሚሄድ ታውቃለህ ወደ ፍርድ ይሄዳል አንተን ያድናል ይፈውሳል ለዘላለም ደግሞ ይከብራል ይሄንን እውቀት ታደርጋለህ ይላል ለኒቆዲሞስ ይነግረዋል እግዚአብሔር የተመሰገነ ስለዚህ ሰው መወለድ አለበት ሰው ከስጋ ብቻ ሳይሆን ከመንፈስ ቅዱስ መወለድ መዳን አለበት ሃይማኖት አይደለም በጨለማ ነው ያለው በጨለማ ያለው ሁሉ መቀየር አለበት ኒቆዲሞስ መልሶ እንዴት ይሄ ሊሆን ይችላል አለው ኢየሱስም መልሶ እንዴ አለው አንተ የእስራኤል መምህር ስትሆን ይሄንን አታውቅም እውነት እውነት ላለው ምናም የምናውቀውን እንናገራለን ያየነውንም እንመሰክራለን ምስክራችንም አትቀበሉም ስለምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለሰማዩ ነገር በነግራችሁ እንዴት ታምናላችሁ ከሰማይ እያለ ይናገራል ስለዚህ አታውቅም ሰማዩን ነገር አታውቅም አንተ ችግሩ የሃይማኖት ሙሉ መሪ ብትሆንም ታላቅ ሰው ብትሆንም ይሄን አይደለም ስለዚህ ተወለድ አለው እንደ ተወለደ እናውቃለን ኒቆዲሞስ ለምን በመጨረሻ ጊዜ ኢየሱስ ክርስቶስ በተሰቀለ ጊዜ መጥቶ በድፍረት ጠይቆ ወስዷልና ስለዚህ ይህ ሰው እውነተኛ የእግዚአብሔር ሰው ሆነ በጨለማ የመጣውን ኢየሱስ ጨለማውን ገፈፈለት ዳግመኛ ከመንፈስ እንዲወለድ አደረገው የዘላለም ህይወት ዛሬ ኒቆዲሞስ በእግዚአብሔር ዘንድ አለ በእግዚአብሔር ቦታው በእግዚአብሔር ነው እግዚአብሔር የተመሰገነ ይሁን ስለዚህ ሰው በመንፈሱ የሞተ ነው ሰው በመንፈሱ የሞተ ወደ ኤፌሶን ሰዎች 2:1-10 በበደላችንና በኃጢአታችን ሙታን ነበራችሁ በበደላችሁና በኃጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሰችሁባቸው ስለዚህ ምንድነው እናንተ ይነራችኋል ለኤፌሶን ሰዎች እናንተ እኮ ከሞት ነው እግዚአብሔር ያነሳችሁ በበደላችሁና በኃጢአታችሁ እንደ አዳም ሙታችሁ ነበራችሁ ኢየሱስ ክርስቶስ መጥቶ ግን ቸር በመሆኑ አዳናችሁ እንዲያውም እኮ ገዣችሁ የነበረ በአየር ላይ ስልጣን ያለው የአጋንንት መንፈስ የሰይጣን ግዛት በሰይጣን ግዛት ውስጥ ነበራችሁ የልባችሁን ፍላጎት እያረጋችሁ እየበላችሁ እየጠጣችሁ እየሰከራችሁ እየዘፈናችሁ በከንቱነት ኖራችሁ በምድራዊ ጣዖት አምልኮ ተይዛችሁ በከንቱነት ተውጣችሁ በከንቱ ተመላለሳችሁ በዚህ ዓለም ስልጣን ያለው የአጋንንት ስልጣን ያለው የዲያብሎስ መንፈስ ይገዛችሁ ነበር ሙታን ነበራችሁ የሞተ በመቃብር ያነበሩ በመቃብር መጥቶ እግዚአብሔር ምን አለው ለሕዝቅኤል ላይ መልሸሉ ሰዳችሁና መቼም እግዚአብሔር የተመሰገነ ይሁን ሕዝቅኤልን እግዚአብሔር ሲናገረው በመቃብር ያለውን ሕዝቤን አወጣዋለሁ አለ በመቃብር ውስጥ ያለውን ህዝቤን የሰራዊት ጌታ እግዚአብሔር አወጣዋለሁ አለ እኔ አወጣዋለሁ አለ ኢዝቅኤል 37:12 ስለዚህ ትንቢት ተናገር እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል ህዝቤ ሆይ እነሆ መቃብራችሁን እከፍታለሁ በመንፈሳዊ መቃብር በስጋ እየዘነጡ ያሉ ሰዎች አሪፍ ልብስ ለብሰው ያሉ ሰዎች በብዙ ነገር ደስ እየተሰኙ ያሉ ሰዎች በመንፈስ ግን መቃብር ውስጥ ነው የነበሩ መቃብራችሁን ምከፍታለሁ ከመቃብራችሁ ማወጣችኋለሁ ወደ እስራኤል ምድር አገባችኋለሁ ህዝቤ ሆይ መቃብራችሁን በከፈትኩ ሁለተኛ ተመልከቱ ህዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁን ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ
መንፈሴን በውስጣችሁ አሳድራለሁ እናንተም በሕይወት ትኖራላችሁ አለ። መንፈሴን በውስጣችሁ አረጋለሁ። ኢየሱስ ለኒቆዲሞስ የተነገረው ከመንፈስ ተወለድ አንተ ሙት ነህ። ሃይማኖት የእስራኤል መሪ የሃይ ታላቆች ትልቅ አለቃ ብትሆንም ሙተሃል። ዝም ብለ ታጠቡ ነው የምትለው። ታጠቡ እጃችሁን በመታጠብ ይህን በማድረግ ወደ እግዚአብሔር ትቀርባላችሁ። አይደለም፣ ችግሩ የመንፈስ ችግር ነው። እግዚአብሔር መንፈሱን በውስጥ ያደርጋል። ስለዚህ እግዚአብሔር ምን አለ? በሕዝቅኤል መቃብራችሁን እከፍታችኋል። እነዚህ ሰዎች እኮ ተቀብረው መቃብር ውስጥ ድንጋይ አልተጫናቸውም፣ በመንፈስ ግን መቃብር ውስጥ ነው ያሉ። ብዙ ሰው ቤቱ እያለቀሰ የሚኖረው ስንት ነው? ባልና ሚስቱ አይስማማ፣ ምን አይል ልጁ አይስማማ፣ እንደ ውሻ ቁጭላ እየተናከሰ የሚኖረው ምንድን ነው? የመቃብር ኑሮ ይላል ያገሬ ሰው። የመቃብር ኑሮ እንደዛ አይነት ነው። ለምን? የእግዚአብሔር መንፈስ ሲገባ ግን ሰላም ነው የሚመጣ። በቤት በባል በልጅ በሁሉም መካከል ሰላም ይነግሳል። ገዢው እግዚአብሔር ስለሚሆን፣ ሰይጣን ግን እያባላ ነው የሚኖረው። እያናከሰ እያጋደለ ነው፣ ወንድምና ወንድሙን እያጋደለ። ስለዚህ ኢየሱስ ግን በእናንተ ውስጥ ሲኖር ሁሉ ነገር ይቀየራል። ኢየሱስ በእናንተ ውስጥ ሲያድር ሁሉ ነገር ይቀየራል። በእኛ ውስጥ ሲያድር ሁሉ ነገር ይቀየራል። በምኑ? በመንፈሱ በእኛ ውስጥ ያድር። ደህንነት ማለት ይሄ ነው። መዳን ማለት ይሄ ነው። ሙታን ነበራችሁ አላቸው ሐዋርያ ጳውሎስ። ሕዝቅኤል ይጻፈው፣ ዮሐንስ ይጻፈው፣ ማንም ይጻፈው፣ የእግዚአብሔር ቃል አንድ ነው። አንድ ነው። ሐዋርያው ጳውሎስ የጻፈው አንድ ነው። ሙታን ነበራችሁ፣ ይኸው ሙታን ይላል እዚህ ላይ። መቃብራችሁን እከፍታለሁ፣ መንፈሴን አኖርባችኋለሁ። ለዛ ነው ሐዋርያ ጳውሎስም እንደዛ ብሎ ለማስተማር እንትን ያለው የት ላይ? በኤፌሶን በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች አሁን ለሚሰራው መንፈስ አለቃ በዲያብሎስ በሱ ግዛት ስር ነበራችሁ፣ የልቦናችሁን ፍላጎት እየተከተላችሁ ኖራችሁ ይላቸዋል። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበር። ሁላችንም የቁጣ ልጆች ነበርን፣ የእግዚአብሔር እሳት የዘላለም እሳት ማገዶዎች ነበር። እግዚአብሔር ግን ከምሕረቱ ከቸርነቱ ከበጎነቱ የተነሳ አዳነን ይላል። ሰዓቱ አለፈ መሰል ላቁመውና እቀጥላለሁ። በሚቀጥለው ፕሮግራም እንቀጥላለን። ጌታ የተባረከ ይሁን።